እጆቻችሁ ወደ ጌታ ከፍ አርጉ። This is a spiritual place. ስለዚህ takes right የሆነ connection. ነጀላል ጀርባችሁ ይችላልው ግን የሚነገርባችሁ ቃል ቀጥታ መጥቶ በእናንተ ይወጥረ እጅ ይሆናል ለግር ይሆናል ጸጋ ይሆናል ሞገስ ይሆናል anything የምትፈልጉት ነገር ሁሉ ይሆናል ግን ዲያብሎስ እንደሱ እንዳይሆን ስራዎች ይሰራል ኦኮ ዲያብሎስ ይባላ ካል እንዳል በጌታ በኢየሱስ አምሮአችሁን የሚይዝ ማናቸው የክፉ ሐሳብ የፈረሰ ይሆን አሜን በኢየሱስ ክርስቶስ በዚህ ሰዓት ብርሃን እንዲበራላችሁ በጌታ በኢየሱስ ስም ያምላኬ መገለጥ በእናንተ ላይ እንዲመጣ ጸለይኩኝ አሜን ከመንፈስ ቅዱስ ይሆን In the mighty name of Jesus ከመንፈስ ቅዱስ ይሆን መገለጥ ብርሃን ጸጋ አሜን በላያችሁ ላይ እንዲለቀቅ ጸለይኩኝ የትኛው አይነት የዲያብሎስ ምክር ከህይወታቸው የፈረሰ ይሁን አሜን በእናንተ ላይ የሚሰራ መሳሪያ ሁሉ የፈረሰ ይሁን አሜን የዲያብሎስ ወጥመድ ሁሉ ከዘመናችሁ ላይ ይነቀል አሜን ፍሬያማነትና ለምላሜ ይሁንላችሁ አሜን በኢየሱስም ጸሎታችሁን እግዚአብሔር ይስማችሁ አሜን በኢየሱስም የጥያቄያችሁን መልስ ይስጣችሁ አሜን ከኃይል ወደ ኃይል ሄዶ ከእምነት ወደ እምነት ሄዶ ከጸጋ ወደ ጸጋ ሄዶ በጌታ በኢየሱስ ስም ባረኳችሁ የተባረካችሁ ናችሁ የትኛውም የጠላት ምክር ከላያችሁ ላይ ይነቀል የክፎች ምክር ከላያችሁ ላይ ይነቀል Thank you Father አባት ሆይ መልካምነትህ በጎነትህና ጸጋህ እንዲጎበኛቸው ጸለይኩኝ አሜን የጌታ የኢየሱስ ክርስቶስ አጋ አሜን የእግዚአብሔር ፍቅር አሜን የመንፈስ ቅዱስ ብረት ከሁላችሁ ጋር ይሁን አሜን የምትሰሩት ሁሉ ይከናወንላችሁ አሜን እግዚአብሔር አምላኬ ለብዙ ሰዎች መድኃኒትና መልስ ያርጋችሁ አሜን በኢየሱስ ክርስቶስ ባልተጠበቀ ቦታ እግዚአብሔር ይጠቀምባችሁ አሜን አንደበታችሁን ተጠቅሞ ይናገርባችሁ አሜን እግራችሁን ተጠቅሞ ይሄድባችሁ አጫጩን ተጠቅሞ ይፈውሰባችሁ አሜን የጌታ የኢየሱስ ክርስቶስ ጸጋ አሜን የእግዚአብሔር ፍቅር አሜን የመንፈስ ቅዱስ ህብረት ከሁላችሁ ጋር ይሁን አሜን በኢየሱስ ስም አሜን